በሀገራችን የወቅቱ አሳሳቢ ከሆኑ ጉዳዮች ውስጥ የአንበጣ መንጋን የተመለከተውን ዝርዝር ዘገባችንን ተከታተልን። በማስከተል ደግሞ ኮሮና እናነሳለን። አሁን ላይ በኢትዮጵያ ያለው የኮሮና ቫይረስ ስርጭት 10.4% እንደሆነ ተገልጿል። የኮሮና ቫይረስ ስርጭትን ለመከላከል እንደ ሀገር ተወስደው የነበሩት እገዳዎችና ክልከላዎች ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተጽዕኖ በማሳደራቸው በተወሰነ መልኩ እንዲላሉ ቢደረግም አሁንም ከቫይረሱ ስርጭት አንጻር ከፍተኛ ስጋት ላይ መሆናችንን መረዳት እንደሚያስፈልግም ተነግሯል። በመሆኑም ህብረተሰቡ ጥንቃቄዎቹን በአግባቡ በመተግበር ኃላፊነቱን መወጣት እንዳለበት የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በጋራ ለጋዜጠኞች በሰጡት መግለጫ አስታውቀዋል። በዝርዝር ተመልክተነዋል። የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በጋራ ለጋዜጠኞች በሰጡት መግለጫ እስካሁን በሀገራችን ከ15 ከ34 ዓመት የዕድሜ ክልል ውስጥ የሚገኙ የህብረተሰብ ክፍሎች 57% በቫይረሱ መጠቃታቸውን ጠቁሟል። ብሎም በአጠቃላይ በቫይረሱ ከተያዙ ሰዎች ውስጥ 61% ወንዶች መሆናቸውና 39% ደግሞ ሴቶች እንደሆኑ ተነግሯል። እንዲሁም ምልክት የሚያሳዩና መካከለኛ የህመም ስሜት ያላቸው ሰዎች ቁጥር እየቀነሰ መሆኑን፣ በአንጻሩ ደግሞ የጽኑ ህመም ህክምና የሚያስፈልጋቸው ሰዎች ቁጥር መጨመሩን ነው የህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻሉ አባይነ በመግለጫው ላይ ያነሱት። የኮቪድ ታካሚዎች ውስጥ ምልክት የማያሳዩ 63% አካባቢ ሲሆን፣ ነገር ግን በጣም ክሪቲካል የምንላቸው 14.9% ይሆናሉ። ይሄም በተለይ ሐምሌና ነሐሴ ላይ ከነበረው አሁን በከፍተኛ ሁኔታ በተለይ ወደ ጽኑ ህሙማን አገልግሎት ለማግኘት ወይም ደግሞ ህክምና የሚያገኙ ሰዎች ቁጥራቸው በጣም በከፍተኛ ሁኔታ እየጨመረ መምጣቱን ነው የሚያሳየን። ምክንያቱም ከዚህ በፊት 92% ምልክት የማያሳዩ ወይም ደግሞ ማይልድ ወር አሲምፕቶማቲክ የነበሩ ቢሆንም በአሁኑ ሰዓት ማይልድ አሲምፕቶማቲክ ቁጥራቸው እየቀነሰ፣ ነገር ግን ሲቪየር የሚሆኑ ሰዎች ቁጥራቸው እየጨመረ መሆኑንም ይነግረናል። ይሄም በጣም ከፍተኛ ጥንቃቄ ማድረግ እንዳለብንና መያዝ ብቻ ሳይሆን ከተያዝን ደግሞ ይበልጥ ወደ ሞት የሚወስደን ኦር የሚያስጠጋ አይነት ሂደት ውስጥ እየደረስን መሆኑን ይነግረናል ማለት ነው። በሀገሪቱ በቫይረሱ ምክንያት ህይወታቸው ካለፈ ሰዎች መካከል እድሜያቸው ከ60 ዓመት በላይ የሆኑ ከ51.9% መሆናቸውን ተገልጿል። በሁሉም ወረዳዎች ቢያንስ አንድ ሰው በቫይረሱ መያዙ የስርጭቱን መጠን ምን ያህል ከፍተኛ መሆኑን ማሳያ ነው የተባለ ሲሆን፣ የቫይረሱ ስርጭት ሁኔታ በአዲስ አበባ ከፍተኛ ሲሆን ኦሮሚያና ትግራይ ክልሎች ደግሞ ቀጣዮቹን ከፍተኛ ተያያዥ ቁጥሮች እንዳስመዘገቡም ተናግሯል። በሀገራችን የኮቪድ-19 ወረርሽኝ ስርጭት ከምን አንስቶ ነው የደረሰ የሚለውን በጠቆመው በዚሁ መግለጫ ላይ እንደ አገር ቫይረሱን ወደ ሀገራችን ከመግባቱ በፊትም ሆነ ከገባ በኋላ የተሰሩ ስራዎችና የተወሰዱ እርምጃዎችን በቫይረሱ ስርጭት ምክንያት ሊደርስ ይችል የነበረውን ከፍተኛ ጉዳት መቀነሳቸውን ተገልጾበታል። ከዚህ በኋላም ከፍተኛ የሆነ ርብርብ እንደሚጠይቅም እንዲሁ። ከዚሁ ጋር በተያያዘ የቫይረሱን ስርጭት ለመቀነስ ሲባል ከመጋቢት 2012 ዓ.ም ጀምሮ ተዘግተው የነበሩ ትምህርት ቤቶችን በመክፈት ከተለያዩ ሁኔታዎች አንጻር ታይቶና የተለያዩ የቅድመ ሁኔታ መመርመሪያዎች ተዘጋጅተው የተወሰነ በመሆኑ ስጋቶችን በመቀነስና ኃላፊነትን በመውሰድ ወላጆች ልጆቻቸውን ወደ ትምህርት ቤት መላክ እንዳለባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አሳስቧል። ልጆቻችን ምንም አይነት ትንሽ ምልክት ካላቸው ወደ ትምህርት ቤት አለመላክ አንዱ ትልቁ መርህ ነው። አሁን ትምህርት ቤት ሲከፈት በፊት እንደነበረው ቀላል ነው ምልክቱ ብለን ምንልከው ሳይሆን ምንም አይነት የህመም ምልክት ያለው ልጅ ወደ ትምህርት ቤት እንዳይሄድ የማድረግ የማስተማር ሞዴል የመሆን ስራዎችን ማድረግ ይኖርብናል። ደጋግመን እንደምናነሳው ትምህርት ቤቶች በፈለገ መልኩ ስጋት የቀነሰና ሴፍ ብናደርጋቸው ውጭ ያለው እንቅስቃሴ ያን ያህል ለውጥ ከሌለው ሙሉ ለሙሉ ልንታደገው የምንችለው ጉዳይ አይሆንም። ምክንያቱም ቤት ውስጥ ብቻ ኮንፋይንድ አይሆንም። በመንገድ ነው የሚመላለሱ፣ ወደ ቤት የሚሄዱት። ስለዚህ ቤት ውስጥ ያለው በእንቅስቃሴዎች ውስጥ ያሉት ሁኔታዎችም ቅድም ባነሳ መሰረት ማህበረሰቡ ተባብሮ ካልተጠነቀቀ ማሻገር የማንችለው ችግር ሊኖር ይችላል። በሌላ በኩል ለአምስት ወራት የዘለቀውን አስቸኳይ ጊዜ አዋጅ መጠናቀቅን ተከትሎ በጤና ሚኒስቴር የወጣውን መመሪያ መጣስ በወንጀል እንደሚያስጠይቅ በመጠቆም ህብረተሰቡ ራሱና ቤተሰቡን ለመጠበቅ ሲል መመሪያውን መተግበር እንዳለበት ሚኒስትሯ አስገንዝበዋል። በተጨማሪም የኮሮና ቫይረስ ስርጭት በዚህ ጊዜ ያቆማል የምንለው ባለመሆኑ የዕለት ተዕለት ተግባሮቻችንን በጥንቃቄ መቀጠል እንደሚገባና አሁን ያለንበት ወቅት መከላከያ መንገዶችን ጠንቅቀን ያወቅንበት ጊዜ በመሆኑ ኃላፊነትን በመጋራት ስርጭቱን መግታት እንዳለብን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ አስታውቋል። ኃላፊነትን
ሼር ማድረግ ይኖርብናል፣ መካፈል ይኖርብናል የሚል እምነት አለን። ቅድም ስገልጸው እንደነበረው ኮቪድ ሁለት ምዕራፎች አሉት። የመጀመሪያው ስራ መሆን ያለበት ቶሎ ያንን ለማጥፋት ርብርብ ማድረግ ነው። የመጀመሪያው ምዕራፍ የኮቪድ እሱን ነው የሚመስለው። አብዛኛውን ነገር በማህበረሰብ በግለሰብ ሊወርዱ የሚገባቸውን በተቋማት ሊወርዱ የሚገባቸውን የተወሰኑ አካላት ተሸክመው ነው ሲሄዱ የነበረው። ሁለተኛው ምዕራፍ ግን ብዙ የተማርንበት ነው። መተንፈሻ አግኝተናል፣ አቅም ቢልድ አድርገናል፣ ገንብተናል። ስለዚህ ሁለተኛው ምዕራፍ ላይ ሪስፖንሲቢሊቲ ኃላፊነትን ሼር ማድረግ ይኖርብናል። ያንን ስናደርግ ነው ቅድም ያልናቸውን ተጽዕኖች መቀነስ የምንችለው። ስለዚህ ከዚህ አንጻር በግለሰብና በቤተሰብ ደረጃ ኃላፊነትን መውሰድ መቻል ይኖርብናል። አስፈላጊውን የጥንቃቄ መንገድ ሁሉ በመከተል ተማሪዎችን ወደ ትምህርት ቤት መላክ ከሚደርስባቸው አእምሮአዊና ስነልቦናዊ ጫና መታደግ እንደሆነም በዚሁ መግለጫ ላይ ተነስቷል።